አጣት የሚያክል ለሰው ልጅ ምን አለ የሚከብድ ነገር? አታለልከኝ ማዲንጎዬ፣ አታለልከኝ፣ አታለልከኝ። መጣሁኝ፣ እኔም መጣሁኝ፣ መጣሁኝ ግን ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ እንደምን አላችሁ? እንግዲህ ሰሞኑን እጅግ አሳዛኝ ልብ የሚሰብር ነገር መስማታችን ይታወቃል። በኢትዮጵያ ሙዚቃ ኢንዱስትሪ ውስጥ ታላቅ ቦታ የሚሰጠው አንጋፋው አርቲስት ማዲንጎ አፈወርቅ ከዚህ ዓለም በሞት መለየቱ መስማታችን ይታወቃል። ለመላው ቤተሰቦቹና እንዲሁም ደግሞ ለኢትዮጵያ ሕዝብ መጽናናትን እየተመኘን ማዲንጎን እንደምናውቀው በተለይ ደግሞ በኢትዮጵያ ሙዚቃ ኢንዱስትሪ ውስጥ ከፍተኛ ቦታ የሚሰጠው እንደሆነና ከዛም ባለፈ ወያኔ ኢትዮጵያን እየወጋ ባለበት ሰዓት ወያኔን ከፊት ሆኖ በሙዚቃዎቹ በመዋጋት ከኢትዮጵያ ሕዝብ ጎን በመቆሙም ይታወቃል። አሁን ላይ ግን አንጋፋው አርቲስት ማዲንጎ አፈወርቅ ሞቶ በተቀበረበት በዚህ ወቅት ከዚህ ቀደም ስለ ሕመሙ ምንም የተገለጸ ነገር አለመኖሩም ይታወቃል። መታመሙንም እንደዚሁ አልሰማንም ነበር። አሁን ላይ ግን ከጓደኞቹ እየተሰማ እንደሚገኘው ከሆነ አንጋፋው አርቲስት ማዲንጎ አፈወርቅ ድንገተኛ በሆነ ሞት ይችን ዓለም መለየቱን እየሰማንም ነው። የአርቲስቱ ሞት በጣም አሳዛኝና አስደንጋጭ ነበርና የሁሉም ኢትዮጵያውያን ልብ ያሳዘነ፣ አብዛኛው ኢትዮጵያውያን ልብ የሰበረ ነበርም። ማዲንጎ አፈወርቅ እንግዲህ እንደሚታወቀው በሁሉም ኢትዮጵያውያን ዘንድ ተወዳጅ ሙዚቀኛም ነበር። እንግዲህ ውድ አድማጮቻችን፣ አርቲስት ማዲንጎ አፈወርቅ ማን ገደለው? በምን ሞተ? በጠና ህመም ነው የሞተው ወይንስ ደግሞ ከሞቱ ጀርባ የሰው እጅ አለበት የሚለው መረጃ ይዘንላችኋል። እንግዲህ ክቡራን አድማጮች፣ ከአርቲስት ማዲንጎ አፈወርቅ ሞት ጀርባ የተለያዩ መረጃዎች ከፖሊስም እየወጡ ይገኛሉ። ማዲንጎን መርፌ የወጋው ዶክተርም በዚሁ ሰዓት በድጋሚ በቁጥጥር ስር ውሎ እንደሚገኝም እየተሰማ ይገኛል። ማዲንጎ በፍጹም ጤነኛ እንደነበርና እንደዚሁም ደግሞ ከፖሊስም አዳዲስ የተለያዩ መረጃዎችም ወጥተዋል። ያንን የምናስደምጣችሁም ይሆናል። ማዲንጎ አፈወርቅ በ1970 ዓመተ ምህረት ተወልዶ መስከረም 17 በዕለተ መስቀል 2015 በተወለደ በ44 ዓመቱ ከዚህ ዓለም በሞት መለየቱም ይታወሳል። ታዲያ ማዲንጎ ከመሞቱ በፊት ፍጹም ጤነኛ እንደነበር፣ ምንም አይነት በሽታ እንደሌለበትና ከመሞቱ ከአንድ ሰዓት በፊትም መኪናውን እየነዳ ወደ ሆስፒታል መግባቱም ይታወቃል። ታዲያ ማዲንጎ ለቤተሰቦቹ ደውሎ ትንሽ አመመኝና ትንሽ ወጋኝ ብሎ እንደነበርና ቤተሰቦቹም ወደ ስፍራው ስትሄድ እዛ ሐኪም ቤት ታይተህ እለፍ በማለት እንደጠቆሙትም ተሰምቷል። ማዲንጎ ማክስ በመግዛት በአቅራቢያው በሚገኝ ባለቤትነቱ የዶክተር አህመድ ወደ ሆነው ተቤራ መካከለኛ ክሊኒክ ገብቶ እንደታየ ነው መረጃዎች የሚያመላክቱትም። ማዲንጎም ወደ ሆስፒታል በገባበት ሰዓትም ለተቀበለው ዶክተር ትንሽ ህመም ተሰምቶኛል እየወጋኝ ነው በማለት ኦቲፒኤን እንደሰጠውና እየተሰማም ይገኛል። ታዲያ ማዲንጎ አንቲቲፒኤን መርፌ ከተወጋ በኋላ የአተነፋፈስ ስርዓቱ እንደተበላሸና መተንፈስ እንዳቃተው ከፖሊስ እየወጡ ካሉ መረጃዎች እየሰማንም እንገኛለን። ማዲንጎ መርፌውን ከተወጋ በኋላ መተንፈስ ስላልቻለ በአፋጣኝ ግሉኮስ እንደተሰጠውና ወዲያውኑ ኮማ ውስጥ በመግባቱ ወደ ጽኑ ህሙማን ክፍል እንዳስገቡትም ታውቋል። ወዲያውኑም ለማዲንጎ ቤተሰቦች እንደተደወለላቸውና በፍጥነት እንድትመጡ እንደተባሉ ከቤተሰቦችና ከፖሊስ እየሰማን እንገኛለን። የፖሊስ መረጃ እንደሚያመላክተው ከሆነ የማዲንጎ ቤተሰቦች ነገሩን እንዳለው ማዲንጎ ጤነኛ እንደነበርና ምንም አይነት ህመም እንዳልነበረበት እንደውም ከመሞቱ አንድ ቀን በፊት ክለብ ውስጥ በስራ ላይ እንደነበርና በሞተበት ዕለትም ስራ አለብኝ በማለት ወደ ስፍራው እየሄደ ባለበት ወቅትም ነበር ትንሽ አሞኛል በማለት ወደ ተቤራ መካከለኛ የገባው። አሟሟቱን በጣም ድንገተኛና ሆን ተብሎ ተገድሏል እየተባለ ነው የሚገኘው። ታዲያ ወደ ተቤራ መካከለኛ ክሊኒክ ከገባ በኋላ የተወጋው አንቲፒኤን መርፌ ምናልባትም ገሎት ሊሆን ይችላል የሚባል የፖሊስ ጥርጣሬ ስላለ ፖሊስም የማዲንጎን አስክሬን ለምርመራ ወስዶት እንደነበረም ይታወቃል። ማዲንጎን መርፌ የወጋው ዶክተርም ወደ ፖሊስ ጣቢያ በመሄድ ቃሉን ሰጥቶ ወደ ቤቱ እንደተመለሰም ይታወቃል። ታዲያ ብዙዎቻችን ማዲንጎን ስናውቀው ማዲንጎ ለኢትዮጵያ ትልቅ የጥበብ ሰው እንደሆነና ወያኔ ኢትዮጵያን በወጋበት ሰዓት እስክን ድንበር ድረስ እስከ ማሰልጠኛ ካምፕ በመሄድ የኢትዮጵያ መከላከያ ሰራዊት ጉልበት መስጠትና ማነቃቃቱም ይታወሳል።
በዚህ የተነሳ ጠቅላይ ሚኒስትር ዶክተር አብይ አህመድ ማዲንጎ ትልቅ የጥበብ ሰው ነው። በዚህ በትንሽ እድሜው ትልቅ ስራን ሰርቷል። ማዲንጎ ከያኔ ነው። ወንድሜ ነፍስህ በሰላም ትረፍ፣ በሞትህ አዝኛለሁ በማለት በፌስቡክ ፔጃቸው ለሐዘናቸውንም ገልጸዋል። እንዲሁም ደግሞ አንጋፋውና ተወዳጁ ቴዲ አፍሮ እንዲሁ ስለ ማዲንጎ ከልብ አዝኛለሁ ጓደኛዬ፣ ማዲንጎ ቅንና መልካም ሰው ነው። የተሰማውን ነገር በፍጹም የማይደብቅ በፊት ለፊት የሚናገር በጣም ቅን ሰው ነው። ወንድሜ በሞት ከልብ አዝኛለሁ፣ አሟሟቱ ክፉኛ አስደንግጦኛል በማለት ወንድሜ ነፍስን በአጸደ ገነት ያኑረው በማለት ሐዘኑንም ገልጿል። ታዲያ አሁን ላይ እየተነሳ የሚገኘው ማዲንጎ ወደዛ ክሊኒክ ከገባ በኋላ የተወጋው መርፌ ምንድነው? ያንንስ መርፌ የወጋው ዶክተር ከተያዘ በኋላ ለምንድነው የተፈታው? በማለት የማዲንጎ ቤተሰብ እየጠየቀ ነው የሚገኘው። ዶክተሩ ይለቀቅ እንጂ ከማዲንጎ አስክሬን ምርመራ ውጤት በኋላ ሁሉም እንደሚያዙ እየተነገረም ይገኛል። ምክንያቱም ማዲንጎ በሰላም መኪናውን እየነዳ ወደ ተቤራ መካከለኛ ክሊኒክ ከገባ በኋላ መርፌ እንደተወጋ፣ አተነፋፈሱ እንደተበላሸና በዚያው ምክንያት ህይወቱ እንዳለፈ እየተገለጸም ይገኛል። ታዲያ ማዲንጎ ምን አይነት መርፌ ነው የተወጋው ለሚባለው አንቲፒኤን መርፌ እንደተወጋና ወዲያውኑ ህይወቱ ማለፉም ታውቋል። የማዲንጎ አፈወርቅና የታምራት ደስታ አሟሟትም አንድ አይነት እንደሆነም እየተነገረ ይገኛል። ማዲንጎ አፈወርቅ ሚያዝያ 10 ቀን 1970 ዓ.ም ከአባቱ ከአቶ አፈወርቅ መንግስቱና ከእናቱ ወይዘሮ ሀገርነሽ ዋሴ በጎንደር ክፍለ ሀገር አዘዞ ከተማ ተወለደ። ብዙም አልቆየ ወላጆቹ ወደ ትውልድ ስፍራቸው ደብረ ታቦር ከተማ ለመኖር ወስነው በመምጣታቸው የመጀመሪያ ደረጃ ትምህርቱን በደብረ ታቦር ከተማ መከታተልም ችሏል። ማዲንጎ በሙዚቃ ፈርጥነቱ ለማብራት ማይክ የጨበጠው ገና በ9 ዓመቱ እዚያው ደብረ ታቦር በቀበሌ ኪነት ውስጥም ነበር። ይህን ለግላጋ ድምፀ መረዋ ታዳጊ የተመለከቱ የቀድሞ 603ኛ ክፍለ ጦር የሙዚቃ አባላት ወደ ባህር ዳር ይዘውት በመምጣት ዛሬ ተኩና ጸፈውን የዝና ጉዞ አሃዱ ብሎ እንዲጀምር መነሻም ሆኑት። ባህር ዳር የመጀመሪያው የሙያ ጉዞ ይበልጥ ለማጎልበት ወደ አዲስ አበባ በመምጣት እርጎዬዎች ጋር ኋላም ላፎንቴኖች ጋር ቆይቶ በራሱ እንዲሁም የተለያዩ ስመጥር የምሽት ክለቦች ውስጥም ሰርቷል። ማዲንጎ አፈወርቅ የፊሸር ባንድ ኮሌክሽን የተሰኘውን የመጀመሪያ አልበም በ1989 ዓ.ም ከሁለት ጓደኞቹ ጋር ያሳተመ ሲሆን በሰፊው ከህዝብ ጋር ያስተዋወቁትን ስያሜ ያጣውላት የተሰኘ አልበም በ1991 ዓ.ም አውጥቶ የአልበሙ መጠሪያ የሆነውን ስያሜ ያጣሁላትን ጨምሮ አማነው ወይ ጎራ የተሰኘ ስራውን የበርካታ አድናቂዎችን ልብም አስገዛለት። በልብ ወዳጁ ኤልያስ መልካ አቀናባሪነት አይደረግም የተሰኘን አልበም በ1997 ዓ.ም ለህዝብ ሲያቀርብ ትንሽ እልፍ ሲሉ እልፍ እየተገኘ ድሃ ነው በልቡ ሞቱን የተመኘ የሚል ስንኝ የተቋጠረበትን ትዝታ እንዲሁም ማህሌት ይደነቅ የሚያውቀኝ እና የአልበሙ መጠሪያ የሆነውን አይደረግም የሚለውን ስራ ማዲንጎ አፈወርቅ እውነትም የሀገራችን ወጣት ተወርዋሪ ኮከብ በመሆኑ ያስመሰከረለትም ነበር። ጎዳናው መንገድ አንድም የሚጠላ ያመጣል አንድ የሚወደድ የሚል ስንኝ ያለው ስወድላት የተሰኘው አልበምም በ2007 ዓ.ም ለህዝብ ሲያቀርብ ምን ነው ዳኛ ጎዳናው ውሰደኝ ጎንደር በሚሉ ስራዎቹ የሁላችንንም ቀልብ በድምፀ መረዋነቱ ማንበርከክም ችሏል። በተለይ ምን ነው ዳኛ የተሰኘው ስራው በኦዲዮ ብቻ ዩቲዩብ ላይ 20 ሚሊዮን የሚጠጋ ህዝብ አዳምጦለታል። ከእነኛ አልበሞች በተጨማሪ በርካታ ነጠላ ዜማዎችና የፊልም ማጀቢያዎችን በተለያዩ ጊዜያቶች አበርክቷል። ከነዚህ ስራዎቹ ጥቂቶቹን ለመግለጽ የኢትዮጵያ ሚሊኒየም ሲከበር የበዓሉ ድምቀት ከነበሩ ስራዎች በዋናነት የሚጠቀሰውና ከሙያ አጋሩ ከብርሃኑ ተዘራ ጋር በመሆን የሰራው አንበሳው አገሳ፣ አባይ ወይስ ቬጋስ የተሰኘ የፊልም ማጀቢያ፣ ብርቱካን የተሰኘ የትዝታ ኮሌክሽን እንዲሁም በላይ የተሰኘ የስራውን መጥቀስም ይቻላል። ማዲንጎ ከምንም በላይ ለእናት ሀገሩ ቅድሚያ በመስጠት ሀገሩ ችግር ሲገጥማት የሀገር ህልውናውን ለማስጠበቅ
ከሙያ አጋሮቹ ጋር በመሆን ጦር ግንባር ድረስ በመሄድ መከላከያ ሰራዊታችንን በማነቃቃት የጀብዱ ሥራ ከመስራቱን በተጨማሪ በርካታ የሀገር ወኔ ያላቸውና ማህበራዊ ፋይዳዎች የጎሉ ሥራዎችን ከሙያ ጓደኞቹ ጋር በመሆን ለሀገሩ ማበርክቷል። ለሀገር ላበረከተው ከፍተኛ አስተዋጽኦ ከጠቅላይ ሚኒስትር ክቡር ዶክተር አብይ አህመድና ከክቡር ኃይለ ማርያም ደሳለኝ ምስጋና ኒሻን ከመጎናጸፉን በተጨማሪ ከልዩ ልዩ ድርጅቶች የተለያዩ ሽልማቶችንም ተበርክቶለታል። ማዲንጎ ለእህቶቹ ለትግስት አፈወርቅና ለእጅጋየሁ አፈወርቅ እንዲሁም ለወንድሙ ያሬድ አፈወርቅ የሙያ ፈርቀዳጅ በመሆን በሙዚቃ ስራው እንዲገፋ ምክንያት ከመሆኑም በላይ ለበርካታ ወጣቶች ድምፃውያን አርያ ከመሆኑም በዘለለ የገንዘብና የሙያ ድጋፍ ያደርግም ነበረ። ከዚህም ሌላ በሙዚቃው ሙያ ውስጥ እድሜ ልካቸውን አገልግሎት በጡረታ የተረሱ የሙያ አባቶችንና እናቶችን አስተዋሽና ደጋፊም ነበር። ማዲንጎ ከወይዘሮ ሮዛ ይግዛው ህጋዊ ጋብቻ ያገኛት ዲቦራ ማዲንጎ የተሰኘች የ17 ዓመት ሴት ልጅ አባት ሲሆን በህይወት በነበረበት ሰዓት እጅግ ደግ፣ ርህሩህ፣ ተግባቢ፣ ቤተሰቡንና ጓደኞቹን ወዳድ፣ ለተቸገሩ ቀድሞ ደራሽ እንደነበር የሚታወቁት ሁሉ ይመሰክሩለታል። ማዲንጎ የተለያዩ የበጎ ስራዎች ላይ በመሳተፍ የብዙ ሰዎች ህይወት ላይ አዎንታዊ ተጽዕኖ ከማሳደሩን በተጨማሪ ባልደረቦቹ ችግር ሲገጥማቸው ከልመና ይልቅ እርስ በርስ የሚረዳዱበትን አራራ የሙዚቃ መረዳጃ እድር እንዲቋቋም መስራች አባል በመሆን የበኩሉ ሚናም ተጫውቷል። ድምፃዊ ማዲንጎ አፈወርቅ መስከረም 17 ቀን 2015 ዓ.ም በተወለደ በ44 ዓመቱ ህይወቱ በድንገትም አልፋለች። ድምፃዊ ማዲንጎ አፈወርቅ ህይወቱ በድንገት ከማለፏ በፊት ለሰባት ዓመታት ዜማና ግጥም እንዲሁም አቀናባሪ በመምረጥ አዲስ አልበም በመስራት አጠናቆም ነበርም። ማዲንጎ ወንድማችን በ9 ዓመት ለጋ እድሜ የጨበጥካትን የሙዚቃ ማይክ ህይወት ልታልፍ ጥቂት ሰዓታት እስኪቀራት ድረስ ሳትለቃት ህዝብህን እና ሀገርህን ማገልገልህን ታሪክ ሁል ጊዜም ሲያስታውሰው ይኖራል። እኛም በስራህና በመረዋ ድምፅ የተማረክን ወዳጆች ላበረከትክልን የጥበብ ስራ እጅግ እናመሰግናለን። ነፍስህን በአጸደ ገነት ከጻድቃኖቹ ጎን ያሳርፋት ዘንድ ፈጣሪያችንን እየተማጸንን ለወላጆቹ፣ ለቤተሰቡ እንዲሁም ለሙያ አጋሮቹና አድናቂዎቹ በሙሉ መጽናናትን እንመኛለን። ማዲንጎ አፈወርቅ በሙዚቃ ስራዎቹ ኢትዮጵያንና ህዝቧን ያለስስት ያገለገለ የጥበብ ሰው አጭር የህይወት ታሪክ ወዳጅነት አደባባይ በንባብ ያሰማው ጋዜጠኛና ተዋናይ ተፈሪ አለሙም ነበር። አይ ቆንጆዋ ልጄ ዲቦራዬ እንድንሽለኝ ታዲያ ሰላም ነው ወይ? ሃፒ በርዝደይ የኔ ቆንጆ፣ እወድሻለሁ ዲቡዬ። ሃፒ በርዝደይ የሚወድሽ አባትሽ ማዲንጎ ከላስ ቬጋስ። ባይ። ሰላም፣ ስሜ ዲቦራ ማዲንጎ ነው። የማዲንጎ አፈወርቅ ልጅ ነኝ። ማዲንጎ በጣም ደስተኛና ስቂ ከራስ ወዳድነት ነፃ የሆነ ጥቅ ሰው ነበር። ከተለያየን ምን አደርጋለሁ እችለዋለሁ። አታለልከኝ ማዲንጎዬ፣ አታለልከኝ፣ አታለልከኝ። መጣሁኝ እኔም መጣሁኝ መጣሁኝ ግን